ራጂ አሸናፊ ቄለም ወለጋ ከጊዳሚ ጥሩ ውጤት በማምጣት በኦሮሚያ ልማት ማህበር ልዩ የአዳሪ ትምህርት ቤት ከ9ኛ እስከ 12ኛ ክፍል ተማረ። በ2014 ዓ.ም ተመረጠ። በአዳማ ዩኒቨርሲቲ በአፕላይድ ፊዚክስ እና በአፕላይድ ማቴማቲክስ በሀገር አቀፍ ደረጃ ሙሉ ውጤቱ A+ በማምጣት በማዕረግ ተመርቋል። ታዲያ ለዚህ ያበቃኝ የኦሮሚያ ልማት ማህበር ልዩ የአዳሪ ትምህርት ቤት ነው ይላል። ከተማርኩባቸው ትምህርት ቤቶች ሁሉ ትልቁ ሚና ያለው ኦሮሚያ ልዩ የአዳሪ ትምህርት ቤት ነው። አንደኛው ኢንዲፔንደንትሊ መስራት የለመድኩት እዚሁ ነው። ታይም ማኔጅመንት በራሴ መኖር ዶርም ውስጥ እና ትክክለኛ ትምህርትም ያየው እዚህ ነው። በደንብ ነው የሚያስተምሩን ጥያቄዎች ምናምን እንትራንስ ማትሪክስ እንትን ስናደርግ ያኔ በደንብ እንዳሁኑ ራሴን አልቻልኩም ነበር እና እነሱ ናቸው ፎርም ያደርጉኝ ሼፕ እንዲዝ ያደርጉኝ እግዚአብሔር በታች እና ስለዚህ ይህን ትምህርት ቤት በጣም ነው የምወደው። በኦሮሚያ ልማት ማህበር ልዩ የአዳሪ ትምህርት ቤት የተማሩ የተለያዩ ዩኒቨርሲቲዎች በመሄድ በ2014 ዓ.ም ተመረጡ። ጥሩ ውጤት በማምጣት በማዕረግ የተመረቁ 11 ተማሪዎች ዛሬ የእውቅናና የሽልማት መርሃ ግብር በኦሮሚያ ልማት ማህበር ተደርጎላቸዋል። በ3.77 ነው የጨረስኩት ከኤሌክትሪካልና ኮምፒውተር ኢንጂነሪንግ። በዚህ በኦዴ ስፔሻል ቦርዲንግ ስኩል የተማሩ እና በተለያዩ ዩኒቨርሲቲዎች የተመረቁ ተማሪዎችን የማስመረቅ እንዲሁም እውቅና የመስጠት ፕሮግራም ነው እና ካሉት ከተመረቁ ተማሪዎች ውስጥ የተሻለ ውጤት ያላቸው ተማሪዎች ነው። በዚህም የ20,000 ብርና የብር ሜዳሊያ ሽልማት አግኝቻለሁ ማለት ነው። ሰው ከልቡ ለአንቺ ስደሰት አንቺ ውስጥም ፓሽን ይፈጥራል እና ብዙ ሰዎች እያበረታቱኝ ነው፣ ሽልማት እየሰጡኝ ነው። ግን እዛ ላይ ሚክስድ ፊሊንግ አለኝ። ሽልማት ብቻ አይደለም በርታ ብላን ብቻ ሳይሆን ሪስፖንሲቢሊቲ እየሰጡኝ ነው። ያ በጣም ይከብዳል፣ ያስፈራልም። ወደፊትም ከኔ ብዙ ነገር ስለምጠብቁ እና የዛሬው ግን ለየት ይላል። ያው የተማርኩበት ፋሚሊ ናቸው የሸለሙኝ። ግን በጣም ደስ ይላል እና ደስ የሚለው ሌላ ደግሞ እዚህ ላሉ ተማሪዎችም በጣም እንግዲህ ሁሉም የእኛ ተማሪዎች ከግሬድ ዲስትሪክሽን በላይ ናቸው። አብዛኛው ከ3.67 በላይ ናቸው። በብዛት 3.9 ራሱ በጣም ብዛት ያላቸው ልጆች ሚያንስ ከ50 በላይ የሚሆኑ ተደራርበው ያሉ በነጥብ እንትን ላይተን ልማት ማህበሩ አቅሙ በጣም ውስን ስለሆነ ከዛ ውስጥ ደግሞ አራ ወደፊት የመጡትን የነራጂ አይነት ለማበረታታት እና ሌሎቹንም ደግሞ የበርቱ ነገ ብዙ ነገር ይጠበቅባቸዋል ለማለት ነው እንጂ ሁሉም ተሸላሚ ነበሩ። እነዚህ ከፍተኛ ውጤት ያመጡትን ለሌሎች ምሳሌ እንዲሆኑ የምናበረታታበት ነው። ከተሸላሚዎቹ በላይ ሌሎችም እነዚህ ልጆች ለምንድን ነው የቀደሙት? ለምን ለዚህ በቁ? ምን ስለሆኑ ነው ብሎ እንዲማር ለማድረግ ነው እና ትልቁ ሽልማት የኦሮሞ ሕዝብ ሽልማት ነው። ከበስተጀርባ ሲደግፍ ሲያበረታታ የቆየው እሱ ነው። እኛ ደግሞ ዛሬ የምናደርገው በዛ መበረታታት ይዞ ወደፊት የወጡትን ሌሎች ምሳሌ እንዲሆኑ በርቱ ለማለት ነው። የኦሮሚያ ልማት ማህበር ከተቋቋመበት ከ2006 ዓ.ም ጀምሮ ጥሩ ውጤት ያመጡትን ተማሪዎች በቢሾፍቱና በአዳማ ልዩ የአዳሪ ትምህርት ቤት በማስተማር ጥሩ ውጤት እንዲያመጡ አስተዋጽኦ እያደረገ ይገኛልም ተብሏል። አዳሪ ትምህርት ቤት መማር ከሌሎቹ የሚለይበት ሙሉ ፎከሳችን ትምህርት ላይ ነው የሚሆነው። ልክ እንደ ግቢ ማለት ነው። ግቢ እንዲያውም ብዙ ተጨማሪ ብዙ ሶሻል ነገሮች አሉ ቻሌንጅ የሚያደርጉ ከፍም ስለምትይ ራሳቸውን የሚያስተምሩ ራሱ ብዙ ልጆች ይኖራሉ። እዚህ ግን ያ ቻሌንጅ ከቨር ተደርጎልሽ ምንም ወጪ የለሽም። ሙሉ ሀሳብሽን ትምህርትሽ ላይ ብቻ ሰብስበሽ እንድትማሪ ስለሚያደርግ ለውጤታማነት በጣም ትልቅ አስተዋጽኦ አለው እና ዛሬም እንዲጠርቶን ሲሸልሙ ሲያበረታቱን ሚክስድ ፊሊንግ አለው። በጣም ደስ ላለም። በሌላ በኩል ደግሞ እነሱ ስላስተማሩኝ ከኔ ኋላ ላሉትም ሪስፖንሲቢሊቲ እየሰጡኝ ስለሆነ ግን ደስ ይላል። በጣም ደስ ብሎኛል። ባሉበት በውጭ ሀገር የተለያዩ ዩኒቨርሲቲዎች ሆነው በአንደኝነት ትምህርታቸውን እየተማሩ እየተከታተሉ ያሉበት ከነዚያ መካከልም የተማሪ ራጂ አይነት ደግሞ ከአዳማ ዩኒቨርሲቲ በፊዚክስ እና ማቴማቲክስ ሁለቱንም ኤቻርጅ ሜጀሩን ኤቻርጅ በማምጣት 60 ኤቻርጆችን ወስዶ ከአፍሪካ የመጀመሪያ ስኮለርሺፑን ኤምአይቲ ጆይን ያደረገ ከአፍሪካ ውስጥ እሱ ብቸኛው ከኤዥያ ተማሪዎች ከህንድ ተማሪ ቻይና ተማሪዎች ተወዳድሮ ብቻውን ያለፈ ተማሪ ነው። ይሄ ብቻ አይደለም፣ ወደ ቱርክ ወደ ሰሞኑን ሁለት ልጆች አሜሪካ የኤሮስፔስ ኢንጂነሪንግ ያገኙ የአንድ ተማሪ አለ። ኦክስፎርድ ዩኒቨርሲቲ ያገኘ ተማሪ አለ። ወደ ኮሪያም አሁን ሰሞኑን ያገኙ ብዙ ልጆች የውጭ ወደ ዓለም ላይ እየተበተኑበት ያለ ነው እና ይሄ ምንድን ነው የሚያሳየው የኦሮሚያ ልማት ማህበር ብቁ ዜጋ ማፍራት የሚችል መሆኑን ያሳያል። እነኚህ በዩኒቨርሲቲ ጥሩ ውጤት በማምጣት የተመረቁት ምሳሌነታቸው የላቀ ነው ተብሏል።